ሰላም ጤና ይስጥልን የተከበራችሁ ቤ ዩትብ ቻናል ቤተሰቦች ይህ በወቅታዊ ጉዳዮች ላይ ትኩረቱን አድርጎ ወደ እናንተ የሚደርሰው የአማረ ዝግጅታችን ነው በዛሬው የአማረ ዱካ ዝግጅታችንም በትላንትና ሁለት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰጡት መግለጫ የኢትዮጵያ መንግስት ብሪክስ ተብሎ የሚጠራውን ቡድን ለመቀላቀል ይፋዊ ጥያቄ ማቅረቡን ገልጸዋል ይህንን ጥያቄ በተመለከተ የኢትዮጵያን ጥያቄ ሀገራቱ እንዴት ይመለከቱታል ኢትዮጵያስ ይህንን ጥያቄ ለማቅረብ የሚያስችሉ ቁመናዎቿ ምን ይመስላሉ የሚሉ ጉዳዮችን አንስተን በሰፊው ቆይታ እናደርጋለን እስከ መጨረሻው አብራችሁን እንድትቆዩ ግብዣችን ነው እንዴት ያው የዛሬው መወያ ርዕሳችን የኢትዮጵያ መንግስት ብሪክስ ተብሎ የሚጠራውን በአምስት አባል ሀገራት ያሉትን እስካሁን ብራዚል ራሽያ ቻይና ህንድ እንዲሁም ደቡብ አፍሪካ ያሉበትን ቡድን ለመቀላቀል ጥሪ አቅርባለች እንደ አጠቃላይ ብዙ ጉዳዮችን አንስተን እንመለከታለን መነሳት የሚችሉ ሀሳቦች ስላሉት ነገር ግን ያው ለመጀመሪያ ጊዜ ስለዚህ ጉዳይ የሚሰሙም ስለሚኖሩ የብሪክስን የኋላ ታሪክ መለስ ብለን በትንሹ እኒየው እና ምን አይነት ቡድን ነው ምክንያቱም ክርክሮችም አሉ ፖለቲካዊ ኢኮኖሚያዊ ነው የሚሉ ሀሳቦችም ስለሚነሱበት እሱን እኒ እና ከኢትዮጵያ ጋር ደግሞ ስለሚያያዙ ጉዳዮች እናነሳለን። እሺ በአጭሩ ነው የብሪክስን እንትን ማየው ምክንያቱም ማንኛውም ሰው ፍላጎት ያለው ገብቶ ማየት ስለሚችል እንዴት እንደተቋቋመ በርካታ ጽሁፎች ስላሉ ዋና ዋና ምንላቸው ለዚህ ለእኛ የሚጠቅሙንን ለዛሬው ዲስካሽን የማነሳቸው አንዳንድ ፖይንቶች አሉ ብሪክስ ማለት ቅድም እንዳልኩ ያሉትን ሀገራት የያዘ ጥምረት ነው ጥምረቱን በእርግጥ የመጀመሪያውን ስብሰባ ያደረገው ሁለት ዘጠኝ ነው በፈረንጆቹ አቆጣጠር ሩሲያ ላይ ሩሲያ ላይ ካተሪንገርድ የምትባል የሆነች ከተማ ላይ እዛ ነው ያደረገው ያን ጊዜ ሲያደረግ ብሪክ አራት ሀገሮች ነበሩ ኤስ የተጨመረችው በኋላ ነው አፍሪካ በሚቀጥለው አመት በተደረገው ስብሰባ ላይ የተካተተችው ግን የዛን ነው የተቋቋምከው ካልከኝ አይደለም እየተንከባለል የመጣ ቡድን ነው እነሱም እንደሚሉት በቀዝቃዛው ጦርነት ብለን ብንጠራው በተለይ በዋነኛነት ሁለቱ ሀያላን ሀገራት የሚባሉት አሜሪካና ራሽያ ወይም የኤስኤስአር በሚያደርጉት ፍትጊያ እነሱ ቀዝቃዛ ይሉታል አፍሪካ ቀንድ ግን ኢትዮጵያ ውስጥ ብትጠይቅ ለምሳሌ የዛን ጊዜ ከፍተኛ የእርስ በርስ ጦርነት የሚካሄድበት ነው እነሱ ከፊት ለፊት ተኩስ ፈታ ስላሉ ጦርነት ስላላረጉ ቀዝቃዛ የሚሉት የዲፕሎማሲ የስለላ ወይ ምናምን ጦርነት ነው የኢኮኖሚ ማድቀቁን አንዱ አንዱ ሀገር ላይ ሴራ መጎንጎኑን ነው ኢትዮጵያ ውስጥ ግን ከፍተኛው የእርስ በርስ ጦርነት የተካሄደው እነሱ ቀዝቃዛ በሚሉት ነውእና አንዳንድ ጊዜ የምጠራውም ይወስነዋል እነሱ ቀዝቃዛ ስላሉት እኛ ጋር ቀዝቃዛ አልነበረም ለማለት ፈልግ ከዛ በፊት የቀዝቃዛው ጦርነት ጊዜ አላይድ ሙቭመንት የሚባለው የምዕራባውያኑ ግሩፕ የራሱ ኢንተረስት ስለነበረው እነዚህ ደግሞ የኤሽያ የአፍሪካ ሀገራት በተለይ ይሰበሰቡና በአንዱ ወግ የምትባል የቻይና ከተማ ላይ ሰበስቡ ና በ1955 ነን አላይድ ሙቭመንት ወይም የሳውዝ ሳውዝ ሪሌሽንሽፕ የደቡብ ደቡብ ለምንደው ደቡብ ደቡብ የሚሉት አሁን የሚካተቱት ሀገሮች በአጠቃላይ ደቡብ ተብሎ የሚወሰኑ ናቸው አፍሪካ ላቲን አሜሪካ ኤዥያ እና ኦሺኒያ የሚባለው አካባቢ በአጠቃላይ ግሎባል ሳውዝ ጂኦግራፊ ስታየው ደቡብ ያለ ስለሆነ የሳው ሳውዝ ሪሌሽንሽ ያኔ ያኔን የጀመረው ከምን ከዌስተርኖቹ ኢንተረስት ለመጠበቅ ራስን ተብሎ ሲንከባለል የመጣ ነው ነው ጀርባቸውን ሲናገሩ እንደዛ ነው የሚሉት ስለዚህ ቅድም እንዳልኩ ዘጠኝ ላይ ሩሲያ ላይ የተሰበሰቡ በሚቀጥለው ዓመት ደቡብ አፍሪካ ገባች ስለዚህ የላቲን አሜሪካ የአፍሪካ የኤዥያ ግሩፕ ነው ወይም ግሎባል ሳውዝ ብለ ልጠራው ትችላል ልክኛ ምዕራባውያን ወይም የሰሜኑ ንፍቀ ክበብ እንደምንለ አሰላለፍ ነገር አለ አላማው ምንድን ነው የሚባል ሰላምን ለማስፋፋት ደህንነት እንትናቸው ላይ የሚቀመጠው የልማትና የትብብር ግንኙነት ለማድረግ እኩልነትን ለማስፈን የዓለምን የሀብት ክፍፍል እኩል ለማድረግ የሚል ፌርሼር የሚል አላማ አለው ምን የተገለ እንትናቸው ላይ የተቀመጠ አላማ ነው ይሄ እና በዋነኝነት ግን ከሀገራቱ ከአባል ሀገራቱ ጉዞም ስትመለከተው በዋነኝነት ያጠነጥኑ የነበሩት የኢኮኖሚክ ኢንቴግሬሽን የኢኮኖሚክ ትብብርና ውህደት ላይ ነው የፖለቲካ የደህንነት ላይ ስራ የላቸውም በአብዛኛው እንዳውም አሁን በቅርብ ጊዜ ራሻና ዩክሬን በሚያረጉት ጦርነት የነዚህ የብሪክስ አባል ሀገራት ራሻን ወግነዋል የሚል ክስ ይቀርብባቸዋል ስለ አለም ደህንነት ብዙ የሚጨነቁ አደሉም ከምራባውያን ነው የሚቀርብባቸው ከሌላው ሩፕ ሩፕ ሰን ብለን የምንጠረው በኋላ እንጠረዋለን እናየዋለን ይቀርብባቸዋል ስለዚህ የመጀመሪያ አነሳሳቸው በኢኮኖሚ ትብብር በኢኮኖሚ የገዘፈ ቡድን ለመሆን ነበር ይሄ ቀስ በቀስ እየተንከባለ ለመጥቶ ምክንያቱም የኢኮኖሚ እድገታቸው እኩል አልሆናለ እንደ ግሩፕ ሰበን ሀገሮች የተመጣጠነ የኢኮኖሚ እድገት ያደጉ ሀገራት ተስፋ ያላቸው ያደጉ ሀገራት ነበር የሚባሉት ግን ቻይና በጣም መንጥቃ ስትሄድ ህንድ ትከተላለች እያለ ነው የሚቀጥለው ብራዚል ሳውዝ አፍሪካ ወደ መጨረሻ አካባቢ የምትገኝ በአጠቃላይ የኢኮኖሚ እድገቱን ካየው ምጥጥን ስለሌለው ቀስ በቀስ እየተንከባለለ ወደ ጂኦፖለቲክስ ኢንተረስትን ወደ ማስጠበቅ በጂኦፖለቲካ ውስጥ የኢኮኖሚ ብቻ ሳይሆን አካባቢ ቀጣና የሆነም የጂኦፖለቲካቸውን ጥቅም የማስጠበቅ ፖለቲካዊ አድርገውታል እየተንከባለ ይባላል በፖለቲካ መስክ በኢኮኖሚም ቢሆን የእነሱን ኢንቴግሬሽን ትተው የእነሱን ውህደት ትተው ቀስ በቀስ የአይምኤፍ ና የወርልድ ባንክን ለመገዳደር ምክንያቱም አይምኤፍ ና ወርልድ ባንክ ብሪቶን ውድስ የሚባል ስምምነት አለ ሁለ የዓለም ጦርነት በኋላ በእነ ሩዝቬልት ጊዜ ስምምነት ያደረጉት ያኔ የምዕራባውያን ጥቅም ለማስጠበቅ የቆሙ ናቸው አይምኤፍ እና ወርልድ ባንክ የሚባል ከዛ በተቃራኒ የቆመ ቡድን ናሽናል ዴቨሎፕመንት ባንክ የሚባል አቋቁመው ከእያንዳንዱ ሀገራት 50 ቢሊዮን ዶላር ተዋቶ ይህን ባንክ አቋቁመው ብድር መስጠት ለኢኮኖሚ ለማነቃቃት ለሀገራት እዚህ ግሎባል ሳውዝ ላይ ላሉት አገራት ለማነቃቃት ከአይምኤፍ በተጻራሪ ከወርልድ ባንክ በተጻራሪ ወይም በጎን በተፎካካሪነት አለፍ ካለ በጂኦፖለቲካው የግሩፕ ሰባት ሀገራት ሩፕ ሰባት ሀገራት አንዘረዝራቸው ማንኛውም ሰው የሚያውቃቸው ነው የእነሱን ኢንተረስት በሚጻረር መልኩ ወይም ጫና እንዳይመጣባቸው ከዛ በፖለቲካው ደግሞ እዛ ውስጥ ገብተዋል ስለዚህ ኢኮኖሚ ብቻ ተብሎ የተመሰረተው ቡድን የኢኮኖሚ ውደትን ትብብርን ለማምጣት ተብሎ የተመሰረተው ቡድን የደቡብ ማዕቀፍ የደቡብ ለደቡብ ግንኙነት እየተንከባለለ ሄዶ ወደ ፖለቲካ ወደ ጂኦፖለቲክሱ ወደ ፋይናንሽል የመገዳደር ቡድን እያደገ እየሄደ ነው ቀስ በቀስ ራሱን እያሳደገ ነው ወደዚህ የሚላል እና ኢኮኖሚ እድገት ምና የሚለውን በቀጣይነት ሁሉም ሀገራት ያድጋሉ የሚባለውን ስላላሳካ ሽፍት እያደረገ ነው እኩል መሄድ አቅቷቸዋል እየተባለ አንድ ከሚነሳው ችግር አሉ ስለሆነ እነዚህ ሀገራት ግዝፈታቸውን እኒው አርባ ሶስት ፐርሰንት የዓለም ህዝብ የያዙ ናቸው እነዚህ የተደረደሩት ሀገራት በጣም ትልቅ ቻይና ስሙ ወደ አንድ ነጥብ ብቻዋን በጣም አንድ ስድስተኛ የዓለም ህዝብ የሚሆን አካባቢ ያላት ነች አጠቃላይ ግን ወደ 43 ፐርሰንት ህዝብ የያዙ ናቸው ይሄ አንድ አሴታቸው ነው ሂማን ካፒታል አላቸው የተማረም ያልተማረም ቢሆን በሌበር መልኩ አላቸው ሁለተኛው 16 ፐርሰንት የዓለም ንግድ የሚዘዋወረው በእነዚህ ሀገራት ውስጥ ነው ይባላል ጠቅለል ተደርጎ ደግሞ ሲታይ ግሩፕ ሰበን የሚባሉት ሀያላኑ ሀገራት የምዕራባውያን ሀገሯት ካላቸው አጠቃላይ የኢኮኖሚ ምጣኔ ሀብት ወይም ጂዲፒ ወይም በቀላሉ አነጋገር ፐርቼዚንግ ፓወር ፓሪቲ የሚባሉት አለ የገንዘባቸው ከውጭ ዛሬ ጋር ሲወዳድር የመግዛት አቅም ከግሩፕ ሰባን ሀገራት ይበልጣል የነዚህ ቀስ በቀስ መጥቶ ይበልጣል ውስጡን ስትፈትሸው ብዙ ድክመቶች ሊኖሩት ይችላሉ ይሄ ግሮስ ነው በጠቀላላው ነው ከግሩፕ ሰባት ሀገራት የገንዘባቸው የመግዛት አቅም እየጨመረ መጥቶ አሁን ሬሾው ብታወዳደር አለም ላይ የእነሱ የብሪክስ ይበልጣል የሚባል እና በአጭሩ የብሪክስ አመሰራረትና አመጣጥ ይሄን ይመስላል 209 አልጀመረም ቀደም ሲል ሲንከባለል የመጣ ነው ዋናው አላማው የኢኮኖሚ ነበረ ቀስ በቀስ ግን ወደ ፖለቲካ ቀጥሎ ወደ አይምፍን ወደ ወርልድ ባንክን ወደ መገዳደር በፖለቲካውም ራሱን አሰርት ራሳቸውን አለም ላይ አለን እናንተ ብቻ አይደላችሁም ተጫዋቾቹ አለም ላይ አሜሪካ እንግሊዝ እነ ጀርመን ፈረንሳ ብቻችሁን አይደላቸውም እኛም አለን ብለው ራሳቸውን አሰርት ወደ ማድረግ እየመጡ ነው ቀስ በቀስ እየተንከባለለ ወደዚህ ደርሷል የሚባል ቡድን ነው ይሄ እንደ ኢንትሮዳክሽን ጥሩ እንደው እነዚህ የአባል ሀገራቱን ከተመለከተን አይቀር አዳዲስ ልክ እንደ ኢትዮጵያ ይፋዊ ጥያቄ ያቀረቡ ሀገራት አሉ ቀጥታ ወደ ኢትዮጵያም ከመሄዳችን በፊት እሱንም እንድንመለከተው ነው በርካታ ሀገራት ናቸው ከአስር በላይ የሚበልጡ ሀገራት ብሪክስን ለመቀላቀል ነው እየጠየቁ ያሉት እንደው ምናልባት አሁን ያነሳቸው ምክንያቶችም እዚህ ጋም ሊጠቀሱ ይችላሉ ግን የሀገራት ወደዚህ ቡድን የመቀላቀል ፍላጎት ከምን የሚመጣ ነው አንደኛ ነገር እንዳልከው በጊዜ ሂደት የጂኦ ፖለቲክስ የሴኪሪቲ ጉዳይም ደግሞ ትኩረታቸው እየሆነ ይሄዳሉ ወይ እሱ ይቀጥላሉ ወይ የሚለውን በደንብ ምናየው አው እንደ ጠቀስከው አስራ ዘጠኝ ሀገራት እስካሁን አቅርበዋል አሁን ጁላይ ላይ ስብሰባ ይካሄዳል ሳውዝ አፍሪካ ውስጥ የብሪክስ ሀገራት ስብሰባ ሀምሌ ላይ አስራ ዘጠኝ ሀገራት አቅርበዋል በአጠቃላይ አስራ ሶስቱ ይፋዊ ጥያቄ ያቅርበዋል ሀም ሌላ በሚደረገው ጉባኤ ከነዚህ አስራ ሶስት ሀገራት ሜክሲኮ ና የናይጄሪያ የአባል የመሆን ጥያቄ ይፈተሽና ውሳኔ ይሰጥበታል ተብሎ ይታሰባል ካንዲዴት እጩ መሆናቸው ይወሰናል ተብሎ ይታሰባል ስለዚህ ኢትዮጵያ አዲስ አደለችም ያው ለተመልካቾቻችን ለመግለጽ አስራ ዘጠኝ ሀገራት ከዛ በፊት ጥያቄ ያቀረበዋሉ አንደኛ ሱኒ ሁለተኛ ሀገራትን ወደዚህ ለምን እንደሚገፋቸው ከተባለ ቅድም ያልኩ የዓለምን የፋይናንስ ተቋማት በማን አይዲዮሎጂ በማን መሪነት ይካሄድ በሚለው ብሪተን ውድስ በሚባለው ስምምነት አሁን ተምረቱን አላስታውስም አሁን የሁለተኛ ዓለም ጦርነት ማብቂያ ላይ አሜሪካ የፖለቲካውን የፋይናንስ የኢኮኖሚ ስርዓቱን ለመምራት ስትዘጋጅ ምዕራብ ከጀርባ አሰልፋል። ትልቅ ተቋም ተመስርቶ እነዛ ተቋማች ናቸው ይሄ ሬጉሌሽን ምናምን አያስፈልግም ሀገራት በጭሩ ምን ብለ የምዕራባውያን እሴት የምዕራባውያን የኢኮኖሚ ጥቅም በሚያረጋግጥ መልኩ አለምን እንዴት እንቃኛት አለም ላይ በሚያሰፍ መልኩ እንቃኛት ለሚለው መሳሪያ ኔቶ የምዕራብ ያልን የአሜሪካንን በወሳኝነት አውሮፓ ውስጥ የመቀመጥ እንዲወስን አውሮፓን ጠሉ ላለመውጣት ራሻን እዛ እንዲጠብቅ ሀገራትን የፈራረሱትን ያኔ ሀገራት አጠናክሮ እዛ እንዲጠብቅ እንዲቋም እዛ በሚሊተሪ አይኤምኤፍ እና ወርልድ ባንክ በፋይናንስ በኢኮኖሚ የዓለምን ገንዘብ እንዲቆጣጠሩት ባይሰወይ በኋላ እንትና ኒክሰን ከኬኔዲ ሞት በኋላ እንትን የነበረው ማለት ነው እስከ 69 መሰ የመራው ከ63 በቀሌት እስኪወርድ ድረስ ሪቻርድ ኒክሰን እስኪቀይረው ድረስ የዶላር ምንዛሪ በጎልድ በጎልድ ክምችት የሚለውን ያንን የወሰኑት የአሜሪካ የፋይናንሻል ሪዘርቭን ዋነኛውን ተጫዋች የሆነችበት ውሳኔ የተወሰነው ያኔ ነው አሁን ብዙ ሀገራት ለመቀየር ያስቡት የብሪክስ ሀገራትም እንደዛ እሱን አሁን ራሻ እያቀረበች ነው የብሪክስ ሀገራት ሌላ በራሳቸው ገንዘብ ይገባል ያም የተወሰነው ያኔ ነው ይሄ ነገር ፌር አይደለም ለዓለም የሚሉ ሀገራት ብዙ ሲጠይቁ ነበር ልክ አይደለም ያኔ የነበረው ሁኔታ አሁን የለም ሀገራት አሁን ንቃት ላይ ናቸው አንደኛ ምዕራባውያን ብቻ አደሉም በኢኮኖሚ እያደጉ ያሉት ተጽዕኖ እያሳደሩ ያሉት በተለያየ መልቲፖላር ወርልድ ሆኗል ሁለተኛ ቫሊዩ የሚባለው ነገር እሴት የሚባለው ነገር እንደየሀገራት እንደየአካባቢው ይወሰናል እንጂ የምዕራባውያን ዲሞክራሲ ለምሳሌ ዲሞክራሲ የሚባል ነገር አንተ በራስህ በመጣህበት መስመር በመጣህበት የታሪክ ሂደት የራስህን የመሰለ ዲሞክራሲ ነው እንጂ የምትመሰርተው ኢንዲቪጁዋሎች የሚወስኑበት ወይም ደግሞ የዌስተርን ዲሞክራሲ ሲስተም ይባለው ላይ ሰራ ይችላል አንተ ከኛ ጋር ለምሳሌ ኮሚዩናል ሲስተም ይባላል የገዳ ስርዓት ኮሚናል ዲሞክራሲ ሲስተም ይባል እንደዛ ይሻለኛል ካልክ ለነሱ አይጥማቸው ዲሞክራሲ ራሱ አውርተ የኛ ምስል ካልሆንክ የሚል በዚህ ምክንያት እየተገፉ ኢኮኖሚያችንን በራሳችን ምራ አትግቡብን አንዳንዴ አምባገንኖ ቸውም ብለው ህዝባቸውን ለመጨቆል የውጭ አለት እየገቡን ነው ምን ይላል አንዳንዴ ጄኒንሊ አትግቡብን ሲባሉም የእኛን ካልመሰል የእኛን ኢንተረስት ካላስጠበቅ ትጠፋለህ ከዓለም ላይ ብለው ብዙ ሀገራትን አፍርሰዋል አውድመዋል የሚካር ነገር አይደለም እነሱ የሚፈልጉት ሲሆን ዲክተተር ቢሆን ምን ሆን ችግር የላቸው የእነሱን ኢንተረስት ሲያስጠብቅ እነ ሳውድ አረቢያ አሉ ለምሳሌ እነሱ ደግሞ ዩጎ ለምሳሌ ደግሞ ላቲን አሜሪካ ብትሄድ ደግሞ እንደዚህ ቬኒዙዌላውን አዋቀው አንዳንዶቹ በመፈንቅለ መንግስት አንዳንዱ በአሳሲኔሽን በግድያ እንደዚህ ያረጋሉና እነዚህ ሀገራት እንደዚህ አይነቱ አብዛኞቹ በቃን እንደዚህ አይነት ሲስተም ፌር የሆነ አትግቡብን የሉዓላዊነት ውሳኔያችን እኛንወስን ስለዚህ አትጫኑን የሚሉ ሀገራት በአብዛኛው የብሪክስ አባላት ለመሆን እየጠየቁ ነው ኢትዮጵያ መለስ አለም እንዳሉት ጥቅሞቼን ያስከብርልኛል ከሚሉ ተቋማት ጋር ከአለም ተቋማት ጋር ስንሰራ ነበር አሁንም ጥቅምኝ ያስከብርልኛል ብዬ ነው ጥያቄ ያቀረብኩት ነው ያለች ዘርዘር ተብሎ ቢቀመጥ ጥሩ ነበር ግን ምን አላት ብለው መጠየቃቸው አለ ምን ልታገኝ ነው የምትሄደው ምን ሳላት ኢትዮጵያ ለምታበራከተው የሚለውን ብናይ ጥሩ ነው ከዚሁ ጋር ስለሚያያዝ ማለት ነው ቅድም እንዳልኩ አስራ ዘጠኝ ሀገራት አሉ አስራ ሶስት ይፋ ያቀረበሉ ኢትዮጵያ ተካታበት ሌሎች ሀገራት አሁን ካንዲዴትም የቀረቡት ያልኩ ናይጄሪያና ና ሲያቀርቡ የሚያቀርቡት ነገር አለ እንደ ክራይቴሪያ ይገባኛል አባል የመሆን ይችላለሁ ብለው የሚያቀርቡት ጠቅለላ አድርገን ስናስቀምጠው ሁሉንም ነገር መዘርዘርብ አይቻልም በውስጥ በሀገር ውስጥ በአካባቢው በአካባቢህ ባለው የጂኦፖለቲክስ ጂኦስትራቴጂክ ጠቀሜታነትህ በአካባቢ በምትጫወተው ሚና ወይም ግሎባሊ ባለህ ድምፅ ሊወሰን ይችላል ግሎባሊ ምን አይነት ቦታ ቁመና አለህ ቅድም ብለ አስቀምጠዋል ምን አይነት ቁመና አላት ኢትዮጵያ ጂኦፖለቲካል ቁመና የሚለው በወሳኝነት ጂኦፖለቲካ ውስጥ ኢኮኖሚ ንጨምርበት ፖለቲካል ኢኮኖሚ ይሆናል እነዚህን ነገሮች ታይተው ነው ከጥሩ ነገር መጀመር ጥሩ ሰጥ ጥያቄ ካለእዚ ጋ እንድንመለከተው ነው የኢትዮጵያን ከሌሎቹ ከአባላቱ ሀገራትም ሊሆን ይችላል ተመሳሳይ ጥያቄ ከኢትዮጵያ ጋር ካቀረቡት ሀገራትም አንጻር አሁን ያነሳቸው የውስጥ ከዛ ቀጠናው ላይ እንዲሁም አለም አቀፍ ደረጃ ላይ ያላቸው ሚና ወይም ተሳሚነት እንዴት ነው አዎ ከጥሩ ነገር መጀመር ብዬ እሱኑ ነበር ልቀጥ የነበረው ጥሩ ነው ቅድም ያልኩ አርባ ሶስት ፐርሰንት የዓለም ህዝብ እዚህ ውስጥ ይካትታል እነዚህ ሀገራትም ከፍተኛውን የዓለም ህዝብ ይዘናል ቁጥር እኛ ያለው ለማለት ይፈልጉታል ቁጥር አንድ ነገር ነው ሜክሲኮና አንትንም የተጨመሩበት አሁን ናይጄሪያ እንዳናይጄሪያ ትቻላለች አዎ የቀረቡበትም አንደኛ ነው ኢትዮጵያ ግን እዛ ውስጥ መኖር ትችላለች ወደታች የምታያት ፖፕሌሽን አንደኛ እሱ ነው መቶ ሀያ ሚሊዮን ህዝብ አለን ሳውዝ አፍሪካ ሀምሳ ሚሊዮን እያላት ነው የገባቸው ከኢትዮጵያ ታንሳለች ከግማሽ በታች ታንሳለች እና አንድ የህዝብ ቁጥር ብዛት አድቫንቴጅ አላት በተለይ አምራች ቢሆን ይሄ ደግሞ ሀይል የተማረ ስኪል የሆነ ቢሆን አገሪቱ ጂዲፒ ላይ ሀገሪቱ ኢኮኖሚ ላይ ፕሮዳክቲቭ ሲቲዝን ቢሆን ሞር ደግሞ ተቀባይነት ይኖራል ግን አትሊስት ኢንተርምስ ኦፍ ነምበር ኖሚናል አላት አንደኛ ሁለተኛ ኢኮኖሚዋ ፐርካፒታ ኢንካሙ ለምሳሌ የሳውዝ አፍሪካ 11 ምናምን ዶላር ነው እያንዳንዱ ሰው ነፍሰብ ከፍ ገቢው ጠቅላላ የኢኮኖሚክ ምጣኔዋ የጠቅላላ ምርቷ ወደ 247 ሲገመት ኢኮኖሚ ሳዝ አፍሪካ እንደ አንድ ሰው ቁጭ አድርገ ሳዝ አፍሪካ ምን ያህል ትሸጣለች ብትል ወደ 247 ቢሊየን ዶላር ትሸጣለች ስንል ኢንተርምስ ፍ ተርምስ ምን ያህል ምጣኔ ያህል በሚሉት እያየ ነው የሚለው እዛ ውስጥ ኢትዮጵያ ከአፍሪካ ባለፉት በርካታ ዓመታት ከአፍሪካ አምስተኛው ግዙፍ ኢኮኖሚ የሚባል ነው በጂዲፒ በጠቅላላ ሀገራዊ ምርት ሰርቪስና ምርት ስታስበው ከዛ ከሳራ በታች ደግሞ ሶስተኛ ይባል ነው ከነሳ አፍሪካ ቀጥለን ስለዚህ ትልቅ ኢኮኖሚ ስላለ ቀድም እንዳልኩ ህዝብ ብዙ አለ ኢኮኖሚ ካለ ኢኮኖሚው ለህዝብ ስታካፍለው ፐርካፒታ ኢንካም ገቢ ባለፈው ስንኩራራ የነበረው አንድ ሺ ሁለት መቶ ብለን ከሳውዝ አፍሪካ ጋር በጣም የተራራቃ ነው አስራአንድሺና ሁለት ሺ ሁለት ግን ኤኒወይ ግዙፍ ግን ኢኮኖሚ አለ የህዝብም ብዛት አለን ይሄ በጎጎናችን ከዛ ታሪክ የሚየው ከሆነ ሰዎቹ መለስ አለምም አምባሳደር መለስ አለምም ልምድ አለን የዓለም አቀፍ ተቋማትን አብሮ መስራት ትብብር ስላሉ ታሪክ የምታይ ከሆነ ታሪካችን ጥሩ ነው በአፍሪካ በተለይ ታሪካችን በዲፕሎማሲውም በምሉም የአፍሪካ ህብረት ነን የሚፈልጉት ከሆነ እነዚህ ብሪክስ የሚባሉ ሀገራት ያንን እንደ አንድ ክራይቴሪያ የሚያዩት ከሆነ መቀመጫ ነው መስራችም ነች መቀመጫ ነው የዩናይትድ ኔሽን መስራች ነች ያው አሁን ኒውዮርክ ቢሆንም መቀመጫው እዛ ላይ ብዙ አስተዋጽኦ ላይ ይችላል ግን የዓለም አቀፍ ተቋማት መቀመጫ መሆናችን አንድ ትልቅ ነገር ነው አራተኛዋ ትልቅ ከተማ ከተማ ስለምትባል ይሄም እንደ ፖዘቲቭ ሊታይልን ይችላል እዛው ሀገር ውስጥ ሳልወጣ ግን ቅድም እንዳልኩ ሀገር ውስጥ በአካባቢያችንና በአለማችን ላይ የምናደረገው አስተዋጽኦ ምን ሪሶርስ እናመጣለን ምን ኦፖርቹኒቲ አለ ለእነሱ የምናቀርበው የሚለውን ለማየት ነው እዚሁ ሀገር ውስጥ ከፍተኛ አሁን ችግር የገባን ቅድም ኢኮኖሚውን ስናወራ ራሱ አንድ ሺ ሁለት መቶ ፐርካፒታ ኢንካም ብለን ግን ወደ ህዝብ ስታወርደው አንድ ወደ ህዝብ ስታወርደው ብቻ ሳይሆን አሁን ያለንበት ደግሞ በእርግጥ ላይ ቀጥል ይችላል ኢንፍሌሽን የሚባለው በጣም የዋጋ ግሽበት የኑሮ ውድነት በጣም ጣራ የነካበት ነው እና ስቴቢሊቲ መምጣት አለበት በዚህ የምናቀርብ ከሆነ እንዲህ አለን ግዙፍ ኢኮኖሚ አለን ብለን የምናቀርብ ከሆነ መቆጣጠር አለብን በኢኮኖሚው በሰላም ግን ትልቁ ችግራችን አሁን እሱ በሀገር ውስጥም ማለት ነው። ምክንያቱም ፒስ ሴኪሪቲ አንትናም ጥሩ ሆነ አይደለም የናይጄሪያ ለምሳሌ ቦኮሃራም የሚጨፍርባት ሀገር ነች ሳውዝ አፍሪካ ያው በርስ ጦርነት ምናምን የላትም እንደዚህ ፋክሽን ቤዝድ የሆነ ግን ወንጀል ምናምኖች አሏል የኛ ግን እንደ ሀገር አሁን በጣም የደከምንበት ነው እንደ ሀገር ሲታይ ኢትዮጵያ ተብላ ስትጠራ ጠንካራ መንግስት አይታይም በአለም አቀፍ ደረጃ በጣም የደከመ የቤት ስራው የበዛ ሀገር ውስጥ በጣም የቤት ስራው እዛም እዛም የሚራወጥ መንግስት እዛም እሳት ሲያጠፋ የሚለኮስበት ነው ስለዚህ በሰላም ስራ መስራት አለብን አንደኛው አላማ የሚለው የብሪክ እንትኖች ሰላም ሴኪሪቲ ማረጋገጥ ደህንነትን ሰላምን ፕሮሞት ማድረግ ስለሆነ እዛ ውስጥ ለመገኘት ማረጋገጥ አለብን ይሄ ከፍ ስታደረገው ቀንዱም ላይ አካባቢያችን ላይ አንድ ጊዜ አንድ ሰሞን በምዕራባውያን ቢባልም እንደዚህ ቡልወርክ ንዘፋይት የጌኔስ ተሮሪዝም ነ የምትባለው ኢትዮጵያ ቴሮሪዝምን ለመዋጋት ወይም ደግሞ የሽብርተኝነትን ለመዋጋት አጋር የሆነች ሀገር ምዕራባውያን እንዲያሉ ሲጠሯት ነበረ በተለይ እነመለስ ዜና በነበሩ በኢህአዴግ ጊዜ ከዚህ በፊት መንግስት አሁን ያቀርቶ በአፍሪካ ቀንድ በሚደረጉ የሰላም ስምምነቶች ራሱ የአፍሪካ ቀንድ ውስጥ ባለፉት አመታት በሶማሊያ በሱዳን ኬንያ አንዳንድ ጊዜ ጅቡቲ ሬላቲቭሊ ስቴብል ነች ሰላም ነች በኤርትራ በኢትዮጵያ እና ደቡብ ሱዳን የሰላም መናጋቶች ነበሩ እየወረደ እየወረደ መቶሮላችን ሮላችን የአፍሪካ ቀንድ ውስጥ አንከር ስቴት መልህቋን እግሯን የቸከለች ስቴት መልህቋን የጣለች ሌሎቹን ሰብስባ ዋልታ የሆነች ሀገር ተብላ የምትጠራው አሁን እየወረድን እየወረድ መጥተው የጎረቤት ሀገራት ሰላም ለማምጣት ከሚጋብዟቸው ሀገራት ሁሉ ውስጥ ልንገኝ በቅርቡ የሱዳን ስምምነት ላይ ኦልሞስት ከፍተኛ መስዋዕትነት ከፍለን የተገኘ ነው ለምንድነው እንደዛ ምለው ሱዳኖች የጠሩን መስጨረሻ ወይም ተቃውሞ ያላቀረቡት ድንበሩን እንደማንይዝ የተወረረብንን በመተማ በኩል ያለውን ድንበር አሁን ሱዳን ደከመች ብለን አኒዝም ብለን ቃል ስለገባን ነው እምነት የጣሉብን እንጂ ደካማ ሀገር ሆነን ተገኝተን ነበር በሰላም ስለዚህ በአፍሪካ ቀንድ ውስጥም ሰላምን በማስከበር ኢኮኖሚውን በማስተባበር በፊት በጣም በአፍሪካ ቀንድ ላሉት በጣም በጅቡቲም ጅቡቲም ተጠቃሚ ነች ሱማሊያንም እየጠቀምን ሱዳንንም መሀል ያለች ከሁለት ከሁሉም ጋር ስለምትጎራበት ጠንካራ ሀገር ነበረች ስለምትጎራበት እና አሁን ያንን ነገር እየለቀቅን ስለመጣል ቀንዱም ላይም በኋላ መጣበታለሁ ለምን እነ ናይጄሪያ እንደ ሜክሲኮ እንደምተማሉ ቀንዱም ላይም ወደ ታች እየወረድን ነው የተባበሩት መንግስታት ድርጅት በግሎባሊም በተለይ ሁለት ነገር ማንሳት እፈልጋለሁ አንድ በተባበሩት መንግስታት ድርጅት ውስጥ ያሳየነውንትን በጣም ቀሽም ነበር ባለፉት በተለይ በሰሜኑ ጦርነት መንግስትም ገምግሞ የደረሰበት ነው በጣም በዲፕሎማሲ የደከምኩበት ብሎ አንድ ሁለት ጊዜ ሆና እዚህ ስሉልታ የኤክሰለንስ ናምን የሚባል ትምህርት ቤት አለ እዛ ውስጥ ዲፕሎማቶች እየተሰበሰቡ የደከምንበት ነበረ ብለው ስላመኑ እሱን ማስተካከል ያስፈልጋል የተባበሩት መንግስታት ደርግ ከሶማሌ ጋር ሲዋጋ ለዛውም ተወሮብን ስንዋጋ የውጭ ጉዳይ ሚኒስትር ሰራተኞቻችን ጠንከር ያሉ ስለነበሩ አንድም ጊዜ የደቡብ አፍሪካ ኢትዮጵያ እንዲያደረገች ተብሎ የተባበሩት መንግስታት ውስጥ ቀርቦ አያቅም ለአጀንዳ ተይዞ አያቅም ኢትዮጵያ ላይ ኢትዮጵያ ጦርነቱን ጨርሳ የዚህ አድባሬን ወራሪ መንግስት አፍንጫውን ይዛ አስፈርማ እንኳን ኢትዮጵያን አደለም ኬንያን ጅቡቲን እንዳትወረ ሶማሌ የኔ ነው ብለ እንዳትወር ሉዋላ ሀገራት ናቸው በአፍሪካ ቻርተር የተቋቋሙ ሀገራት ናቸው ያን ተቀብለ ነው የምትተዳደረው እንጂ መውረራችንም ተብሎ የጨረስንበት ነው አስራ አንድ ጊዜ እና አስራ ሁለት ጊዜ ቀርበላል አሁን በሰሜኑ ጦርነት ለዛው የእርስ በርሶ ነው እኛው መፍታት የሚገባንን ጉዳይ ደክመን ተገኝተን በትልቅ ጫና አሁንም በጣም ትልቅ ጫና ውስጥ ነው ያለነው ሌላ ጊዜ እነጋገርበታለን የዩናይትድ ስቴትስ መንግስትም ትላንትና ያወጣው መግለጫ ስላለ ሰብዊ መብትን አስመልክቶ ግን ትልቅ ጫና ውስጥ በአለም አቀፍ መድረግ ትልቅ ጫና ውስጥ ያለንበት ነው ስለዚህ በጎ ነገሮች አሉ ዘርዘርም ተብለው ሊቀርቡ ይችላሉ ሰዓታችን ትዲ ስለሆ የበጎ ያልሆኑ ደግሞ አሁን ኢሜጃችንን አለም ላይ ያበላሹ ነገሮች አሉ አሁን ደጋግሜ ስለምለው መንግስት ይህን መንደር ለመንደር የሚለውን ነገር ትቶ እንደ ሀገሪቱን ቀድሞ ቀድሞ የነበራ ሲባል ብዙ ሰው ይናድዳል አዚፍ የፊውዳል መንግስት የነገስታት አስተዳደር ሞናርኪ በዝባዥነት የባሪያ አሳዳሪ ልክ የኢትዮጵያ የተለየ ያን ነበረ ብሎ ተቀብሎ እንደሚሄድ ልክ የኢትዮጵያ ውስጥ ብቻ የነበረ ይመስል ስንናጭ ዛሬም ድረስ የምንውልበት በተለያየ የእድገት ደረጃ የዓለም ህዝብ እዚህ እንደደረሰ ማስተዋል አቅቶን እዛው አሁን መንደር ውስጥ ያለንበት ሁኔታ ስላለ ወደ ላይ በደንብ በሚገባት ደረጃ ጂኦፖለቲክስ ውስጥ አስቀምጥ ምናምን አስር ጊዜ ስለተጨቃቀ እዛ ውስጥ አንገባም ግን እነዚህን ነገሮች አትሊስት ሰላሙን ኢኮኖሚውን ስቴብል ማድረግ ሰላሙን አረጋግቶ ለአፍሪካ ቀንድ አለሁ የሚል ያለ አይደለም ያም ያም ኢትዮጵያ ታስታርቀን ኢትዮጵያ ስቴብል ሀገር ነች አሁን ሰላሟን የጠበቀች የሚልበት ቁመና እንኳን ቢያንስ ቢደረስ ወደዛም ሄድ ይመስለኛል ግን በጎ ነገሮች ማለ የህዝብ ብዛት አለ ግዙፍ ኢኮኖሚም አለን እየወረደ ካልመጣ የኢኮኖሚያችን ነገር በጣም አሳሳቢ ስለሆነ በአሁን ቅድምም አስተዋል ቀጣይ ኦገስት አጋማሽ ላይ የሚያደረጉት ጉባኤ ላይ የሜክሲኮና የናይጄሪያን ጉዳይ ይመለከቱታል ተብሎ ይጠበቃል ማጠቃለያችን እስካሁን በነሳናቸው ጉዳዮችን በተወሰነ መልኩ ተነስተዋል በተለይ አሁኑ ላይ ግን እንደ አጠቃላይ ኢትዮጵያ የኢትዮጵያን ጥያቄ እንዲቀበሉት ወይም እንዳይቀበሉት በዋናነት ሊያደረጉ የሚችሉ ነገሮች ምንድን ናቸው ወይም ምላሹ ምን ሊሆን ይችላል የሚለውን ከነባራዊ ሁኔታዎች አንጻር አናላይዝ ማድረግ ከተቻለ ምክንያቱም የኢትዮጵያ መንግስት ያው ተስፋቸውን ገልጸዋል አሁንታዊ ምላሽ ሊሰጥ እንደሚችል ውጭ ግን ለምሳሌ መገናኛ ብዙሀን ለሚከታተል ሰው ኢትዮጵያ በዩኤን ላይ ለራሻ ድጋፍ ማሳየቷ ጥሩ ሊሆን ይችላል በሌላበተናጠል ካየ ነው በሌላ በኩል ደግሞ የቅድም እያወራን ነበር የኤርትራ ፕሬዚዳንት ከሁለቱ አባል ሀገራት ጋር ግብዣ ተደርጎላቸው ራሻ እና ቻይና ተጉዞው ነበረ የኢትዮጵያ ደግሞ ከኤርትራ ጋር ያለው ወቅታዊ ነገር ሊነሳ ይችላል እንደዚህ እንደዚህ አይነት ነገሮችን ታሳቢ ማድረግ ከተቻለ ምናልባት ምላሹ ምን ሊሆን ይችላል በዚህ ብናጠቀው አሁንም ቢሆን ጨለምተኛ ከምንሆን እንዳልከው ጥሩ መጥፎ ጥሩ ነገሩ ላሳይ ጥሩ ከሱ መጀመር ስለሚቻል እነዚህ ብሪክስ የሚባለው ሀገራት አሁን እየሞከሩ ያሉት እያደረጉ ያሉት ኢንክሉሲቭነስ የሚባለውን ቋሚ የሆነ መርህ አካታችነት ለዚህ ነው ከዥያ ከላቲን አሜሪካ እያሉ እየሄዱ ያሉት ከሳውዝ አፍሪካ ከአፍሪካ እያሉ አንዳንድ ሀገራት እያስገቡ ያሉት አካታችነትን እንደ መርህ ምዕራባውያን ምዕራባውያን ብቻ ናቸው ጃፓን ምናልባት ወዳጅ ሀገር ስለሆነች ካልጠራ ምዕራባውያን ምዕራባውያን ናቸው ጃፓንም በአብዛኛው ምዕራባውያን አድርገው ስለሚመለከቷት የኢንተርምሶፍ የቫልዩ የምናምን ጉዳይ እና የማርኬት ኢኮኖሚንም ስና እነዚህ ግን አካታች መሆናል ከዛ የተለየ መንገድ ብለው እየተከተሉ ነው ናይጄሪያ ሜክሲኮ አሁን ሊገቡ ይችላል ምልህ በዚህ ነው አንድ ከሜዞ አሜሪካ ይሄ ሚድል ከሚባለው አሜሪካ ውስጥ ሜክሲኮን ሊወስዱ ይችላል ናይጄሪያን ግን ከወሰዱ ምን የሚያመለክተን ነገር አለ አህጉራትን ይሄ ሳውስ ሳውስ ከሚባለው አህጉራትን መውሰድ ትተው ከአህጉራት አንዳንድ መውሰድ ትተው ብሎክ መውሰር ሊጀምሩ ነው የሚል ግምት አለ ብሎክ ማለት ቀጠና ሳውዝ አፍሪካን ወስደው ናይጄሪያን የሚወስዱ ከሆነ ሳውዝ አፍሪካ የሳድቅ ከሚባለው የሳውዝ አፍሪካ ዴቨሎፕመንት ኮፖሬሽን ዋና ጉምቱ ይሄ አንከር ስቴት ልክ ኢትዮጵያ እንደምትባለው ድሮ በፊት እንደነበረችው ምትባል ነች በብር በኢኮኖሚ ጉዳይ በዲፕሎማሲ ጉዳይ በምን መሪ አገር ነች ኤኳስ የሚባላል ዌስተርንና አንትኖችን የያዝ የእሱ መሪ ናይጄሪያ ነች የምትደጉመው ምንም የምትለው ግብፅ ሀምሳ ሀምሳ ቢሊዮን ተዋጥቶ የናሽናል ዴቨሎፕመንት ባንክ ሲቋቋም የንትን እነዚህ ብሪክስ ሀገራት ሲያቋቁሙት ግብፅ ኮንትሪቢዩት አርጋለች ብር በሚቀጥለው ልትገባ ትችላለች የራሱ የሆነ ትቢኖረም ለምን የሰሜኑ አፍሪካ ብሎክ ደግሞ ዋና ሀገር ነች በምዕራቡም በአረቡ አለም እንደ ምልክት የምትታይ ነች የአይደንቲቲ ምልክት ነች ምስራቅ አፍሪካ እድሉ የኛ ነበር አሁን እድል አለ ምል ይሄን ላለፉት ኢቭን በኢህአዲግ ጊዜ እኔ በጣም ብዙ የኢህአዲግ አገዛዘመን ችግሮች ብዙ ጊዜ በአወራም ምን ብልም በምስራቅ አፍሪካ ውስጥ ግን እንደ አንከር ስቴት አንከር ስቴት እንዴት እንደምንቅድም እንዳልኩት ይሄ አስተማማኝ የሆነ በደንብ እግሩን ቸክሎ የቆመ ሀገር ተብሎ ኢጋድ እነዛ ኤኳስ ምናምን ብለን አልጠራንም። ኢጋድን አስተባብረው በመምራት ሌሎቹን ሀገሮች ኬንያን ኡጋንዳ ምናምን ከዛ ጅቡቲ ላይ መቀመጫውን አድርገን በጣም በጥሩ ሲስተም ግን ብር ስላልነበረ ኢኮኖሚያችን ኢጋድን እንደነዛ ልናገዝፉ አልቻለም። በዛም ውስጥ ሆኖ ግን በኢጋድ በኩል የራሳችንን ኢንተረስት የምናስጠብቅባቸው ጊዜያት ነበረው በኢጋድ በኩል ምክንያቱም አንዳንድ ጊዜ ሲመጡ በቀጠና አሁን የሱዳንን ስምምነት አይተል በቀጠና በኩል ይምጣ ተባል ምዕራባውያኑም ሲመጡ አንዳን በቀጠና ነው የሚመጡት ምክንያቱም እዛ ያሉ ጎረቤት ሀገራት ናቸው ዋናው ባለቤት የጉዳዩ የሰላም የኢኮኖሚም የደህንነቱ እሱን ምንመራበት ጊዜ ነበረ በራሳችን አሁን ኢጋድ ሞስ ተንኮታኩቶ የነበረ ድርጅት ነው በደንብ ከተሰራበት ሊያንሰራራ ይችላል ስለዚህ ምን እድል አለ በብሎክ እየተወሰደ ከመጣ ከዌስት ከናይጄሪያን ከወሰዱ ከኖርዝ ከአፍሪካ ውስጥ ለምን የብሎኮቹን መሪዎች የቀጠናዎቹን መሪዎች ከወሰዱ ዋና ሀገራትን ከኢስት እኛ እንድንወሰድ እድላል አባል ለመሆን አሁን ላይሆን ይችላል ግን እድል ግን ፉክክሩ ከባድ ነው ለምሳሌ አስራ ሶስት ይፋዊ ያቀረቡ ካልኩት ውስጥ ከሚድል ስጥ እነ ዩናይትድ አረብ ሚሬስ ይገኙበታል እነ ግብፅ ይገኙበታል ከባባድ ፈተና አለብን። ከነዚህ በልጠህ ለመገኘት የጂኦ ፖለቲካል ቁመና ጂኦ ቁመና የተሻለ ሆኖ መገኘት አለብ መደራደሪያ ይዘህ የምትመጣው ኦፖርቹኒቲ ሪሶርስ ለዛ ለብሪክ ቡድን አባላት የተሻለ ሆኖ መገኘት አለበት እዚህ ውድድር ውስጥ ነው የኢትዮጵያ መንግስት ከፍ ብሎ እንዲገኝ ነው የማንተ የምንለው ይሄ ኦፖርቹኒቲ ነው ችግሩ ቅድም ካልካቸው የግል የተናጥል ግንኙነቶች የሚያጠሉበት ከሆነ ይህ ለመምረጥ ችግር ሊፈጠር ይችላል ለምሳሌ አንድ ኤግዛምፕል ልጥቀስል አሁን ብሪክስ የሚባሉት ሀገራት ውስጥ ያሉ ሀገራት አንዳንዶቹ በድንበር ውጥረት ውስጥ ናቸው ይባላል ለምሳሌ ሽሪላንካ የቻይና የብድር ወጥመድ ውስጥ ወድቃለች ብላ ህንድ ቅሬት አላት የሁለቱን ሀገራት ብሪክስ ሀገራት ውስጥ ቢሆንም ይሄ ኮንፍሊክት ሊያስነሳባቸው ች ተጎረባብጠዋል የሚል ስሜት አለ በዚህ ስሜት አፍሪካ ቀንድ ውስጥ ከመጣ ኢትዮጵያና ኤርትራ ቅድም ያነሳው ፖይንት ያላቸው ጉዳይ በአፍሪካ ቀንድ ኢትዮጵያ መሪ ሆና ለመውጣት ያላትን ተጽዕኖ ሊገዳደር ይችላል እንዳውም ለምንድን ነው ኮንፍሊክት ውስጥ የሚከተኝ ሀገር ማስገባው ብሪክስ ውስጥ ብለው ሊያስቡ ይችላል የብሪክስ አባላት ለምን ብትለኝ አሁን እያየኑ ባለውን ሁኔታ በመሪዎቹ ተጋብዘው ኢሳያስ አፈወርቂ በፑቲን ተጋብዘው በቻይና መሪ ተጋብዘው እዛ ሄደዋል ከኢትዮጵያ መንግስት ጋር አሁን ያላቸው ግንኙነት የለየለት አይደለም አንዳንድ ፖዘቲቭ ይመስላል ትላንትና ከትላንት ወዲያ ሲታይ ደግሞ ጨራሽ የዓለም የሰብዊ መብት ተሟጋች ድርጅቶች ኤርትራ ውስጥ ያሉ ዜጎች ታፍነው ለኤርትራ ደህንነት አካላት ይሰጣሉ እዛ ተወስደው የሚለው ደግሞ ያስገርመው የሚያስገርም ዜና ነው የኢትዮጵያ መንግስት እያፈነ እውነት ከሆነ ማለት ነው ጨራሽ አሳልፎ አንዳንድ ሰዎችን ለኤርትራ ደህንነት አብረውን የሚሰሩት ቅሬታ አላቸው የሚለው ራሱ ያለየለት ለብሪክስ ሀገራትም አስቸጋሪ የሚሆን ማለት ነው እዛ ውስጥ የሚገባ ከሆነ ኮንፍሊክት ውስጥ አለመግባትን ከራሻና ከቻይና ያለን ግንኙነትን ምን ማድረግ ያስፈልጋል ማሳመር ያስፈልጋል ምን አላት የሚባለው ውስጥ እዛ ውስጥ እንድንገኝ ማለት ነው ግን ኢንክሉሲቭ ብለው የአካባቢ ቀጠና ሀገራትን ሲወስዱ ሊወስዱ ይችላል ሌላው የሚያገዳድርን ነገር ትንሽ በግልባጩ ብናየው እዚህ ብሎክ ውስጥ ለመግባት ስንፈልግ በተለይ ብሪክስ የሚባለው ቅድም እንዳልነው በጊዜ ሂደት የምዕራባውያንን ፍላጎት የምዕራባውያን የኢኮኖሚ የፖለቲካ ፍላጎት ጂኦፖለቲካን ኢንትረስት እየተገዳደረ የመጣ ቡድን ነው እዚህ ብሎክ ውስጥ መግባት ከምዕራባውያን ግንኙነት ያለንም ያለን ግንኙነት ደግሞ ምን ያደረገዋል የሚለው ደግሞ ሌላ ጥያቄ ነው እርግጥ ነው ህንድ እዚህ ውስጥ ነች ግን ከመራባያን ጋር ብዙ የተጎረባበጠ ነገር የላትም ጥቅም ለጥቅም የሚያገናኛቸው ነገር ብዙ ስለሆነ አንዳንድ ጊዜ አሁን በዩክሬኑ ጦርነት ወግነሽ ቺፕ ኦይል ለማግኘት ተብሎ ከራሻ ራሻ ላይ ማዕቀብ ሲጣል ነዳጅ እንዳትሸጥ ቻይና እናንተን የሚገዙትን ከራሻ እንዳሁ ምጥፍ አድርገው ቺፕ አገኘን ብለው ወሰዱ እና ቅሬታ አላቸው ምዕራባውያን እንዴት አያግዙንም በማዕቀባችን የሚል እንደዛም ሆኖ ህንድ ላይ ማቀም መጣል ከህንድ ጋር መጎረባበጥ ከፍተኛ ዋጋ ስለሚያስከፍል ለምዕራባውያኑ ለሸቀጣቸውም ለምንም እዛ ውስጥ አይገቡም ኢትዮጵያ ግን እንደዛ የምትታይ ሀገር አለችም አንድ ጊዜ መለስ ዜናዊ እንዳሉት ድድገመው እዚህ በትልቁ በሚሄድ አባይን በሚያህል ወንዝ ውስጥ መንደር ውስጥ ጭል ጭል የምትል ነች ኛ ኢኮኖሚው ጭል ጭል የምትል ጅረት የለችም ምጭ ትንሽ ኢኮኖሚውም በፖለቲካችን በምንም ረገን እዛ ውስጥ ገና ጎልቶ እየወጡ እንድንታይ ለመሆን አሁን እያደረግን ያለ ነው እንጂ በአለም ስርዓት ውስጥ ያለን ድምፅ ያለን በጣም አናሳ ነው አሁን ደግሞ ጨራሽ ወርዶ እታች ወረደበት የሚገኝበት ነው ከነህን ተፎካከረ ምናምን አደለም ግን አካባቢህን ቢያንስ አፍሪካ ቀንድ ውስጥ አሁን ኬንያ ስትመረጥ ለአሸማጋሪነት ምናምን ለምንድን የደከምኩት ደክሜ የታየሁት በዓለም ቁመና ይሄ ብሎ ማሰብ ያስፈልጋል ብሪክስ ውስጥ ስገባ እልም ብዬ ምስራቅ ውስጥ እየገባው ነው ወይስ ምዕራባውያንም ጋር ያለኝንን ግንኙነት ይዤ ኢንተረስቴን እያስጠበቅኩ ከምስራቁም ጋር እንትን ንቀጥላሉ ልም ለምሳሌ የቤልቴን ሮድ ኢኒሽቲቭ የሚባለው የቻይናው የኢኮኖሚ የሚያስተሳሰረው የመንገድ ፕሮጀክት አለ የድሮ ታሪካቸውን አስታውሰው በአስራአምስት ምናምን የነበረ የሲልክ ፕሮጀክት የሚባላል የዶሮ ሲልክ ሮድ የሚባላል ንግድ አለም ላይ ከቻይና ተነስተ አለም የምታቋርጥበት ያንን ኢምፓር ልክ እንደ ቱርኮች እንደተቆጩ ቻይናዎችም ተቆጭተው አሁን ቤልቴን ሮድ ኢኒሽቲቭ ተብለው አለምን ሊያስተሳስሩ ነው በመንገድ እዛ ውስጥ ኢትዮጵያ ነበረችበት አሁንም አለችበት ኦፊሻሊ የተሰረዘ ነገር የለም ቻይኖቹ ሲመርጡ ኮስት ኮስት ያላቸውን ሀገራት ነው ይመረጡ ኮስት ባህር ዳርቻ ያላቸውን ሀገራት ኤርትራ መግባቷ ግልጽ ነው ሶማሊያ ጅቡቲ መግባታቸው ግልጽ ነው ሶማሊያ እንኳን ችግር ነው ግን ጅቡቲ ትገባለች ኢትዮጵያ የገባችበት ምክንያት እዚህ አካባቢ በነበራት ተጽዕኖ ነው ያን ይቀጥላል ወይ አሁን በዚህ ድክመታችን ከቀጠል የሚለው መታየት አለበት ያንንም አስጠብቆ ከምዕራባውያን ያለህም ግንኙነት እንዳይጎረብት አድርጎ ሚዛኑን አስጠብቆ መሄድ ይሄ የኢትዮጵያን የቤት ሥራ ነው ለማጠቃለል ነው ይህን ምለው የኢትዮጵያ የቤት ስራ ነው ከምን ላይ ያይዘው ደጋግመን ከምንለው ጋር ነገር የብልጽግና መንግስት አሁን እየመራ ያለው መንግስት ሀገሪቱ በየሰዓቱ ይለጥፋል ምን እያለን የሚለጥፈው ፖስት የሚያደርገው ኢትዮጵያ ህብረ ብሔራ ሀገርናት ማንም ይክድ አይደለም ማለት የተለያየ ብዙሃ ባህል አላት ብዝሃ ቋንቋ አላት ብረብረ ባህል ማለት እሱ ከሆነ ህብረ ብሔራዊ የእነሱ ትርጉም ምን እንደሆነ አላቅም ማንም የሚክድ የለም የኢትዮጵያ ችግር ህብረ ብሔራዊነቱን ይዞ አንድነቱን ማስጠብቆ ሚዛኑን ማግኘት ነው ይላሉ ይሄን በትክክል የህዝቦች ባህል ቋንቋ ያምን ተጠብቁ ከዛ አንድነታቸው ሳይሸራሸር ሳይጎረባበጡ መቀጠል በትክክል ሚዛኑን መጠበቅ ትክክለኛ ፕሮብሌሙን ማወቅ ነው እንደ ወሬው ቢሆን ኖሩ ችግራቸው ጠዋት ነገ ጠዋት የሚሰሩት ስራ በሙሉ ይህን ጻፉት አደለም ፖስት ላይ የሚሰሩት ስራ በሙሉ እነዚህን ህዝቦች አብረው የኖሩ ህዝቦች ለዘመናት የሚያቃቀርም ጠዋት ተነስተው የሚሰሩት ልክ ስራው ላይ ሲመጣ አንድነት የሚባለው ነገር ህዝቦችን አስተባብረ ነገር ይተውና ልዩነቱ ላይ ይበዛል ይሄ ነገር እዚህም ላይ እንዳይታይ የዚህ ነጸብራቅ ላይ ከዌስቱም ውስጥ ምዕራባያን ውስጥም ጭልት ጥብያ አልገባም ምስራቅ ውስጥም ጭልት ጥብያ አልገባም ከሁለቱም ኢንተረስቴን አስጠብቃለሁ የሚጠቅመኝ የኔን ኢንስተረስት እነሱ ኢንተረስት አግኝቻቸው መሀል ላይ ከሁለቱ ማስጠብቃለሁ ብለህ መናገር ገለልተኛ ነው የኢትዮጵያ ፖሊስ ምና የሚባለውን ከተናገርክ በኋላ እዛ ውስጥ ሶሻሊዝም በፊትም ስንል ነበር ካፒታሊዝም ውስጥ አንገባም ካል በኋላ በነጋታው ስራችን ላይ አንዱ ውስጥ ተሰንቅረን ነው የምንገኘው በደርግ ጊዜ እንደዛ ነው ተሰንቅረን ማለት እና ማለትና ትኖቹን ማወቅና ፕራክቲካሊ ደግሞ ከምዕራባውያንም ሳያጋጭን የብሪክስ አካልም ሆነ የምትሄድበትን ዘዴ ሚዛኗን ባላንሷን ማግኘት ነው ቁልፉ ነገር የኛ ዲፕሎማቶች የኛ ፖለቲከኞች ያለ ቢሰሩበት የሚል ነው ማጠቃለያ መልካም ለነበረን ቆይታ በጣም አመሰግናለን በሌላ ጉዳይ እንገናኛለን ተመልካቻችን የዛሬው የአማረ ዱካ ዝግጅት እስካሁን የተከታተላችሁትን ይመስል ነበረ በቀጣይ ዝግጅታችን በሌላ ወቅታዊ ርዕስ ጉዳይ እንገናኛለን እስከዚያው መልካም ጊዜ